ውስጥ ያለው ኃይላችን ለዚህ ከበቂ በላይ ነው። የትግራይ ህዝብ ከህወሓት ጎን ቆሞ በጦርነት መሳተፍ ልጆቹንና ራሱን መስዋዕት ከማድረግ ውጪ ያገኘው ጥቅም አለመኖሩን በርካቶች ይመሰክራሉ። የዘራፊው ጁንታ አመራሮች ልጆቻቸውንና ቤተሰቦቻቸውን በቅንጦት ያኖሩና ያስተማሩ ዛሬም የትግራይ እናቶችን ለሰቆቃ መዳረግ ህፃናትን በለጋርሚያቸው ለጦርነት መማገዳቸው ለትግራይ ህዝብ እንኳን የማይራሩ ለመሆናቸው ከብዙዎች ግፎች አንዱ ማሳያ ነው። ማማነሽ ገኔ በዚህ ጉዳይ ላይ አንድ ጥንቅር አዘጋጅታለች። የትግራይ ህዝብ ለፍትህ ለዲሞክራሲ ለእኩልነትና ለኢኮኖሚያዊ ተጠቃሚነት በተለያየ ዘመን በጦርነት ተሳትፏል። በርካታ ልጆቹንም መስዋዕት አድርጓል። ዳሩ ግን የተከፈለው የህይወት መስዋዕትነት በትግራይ ህዝብ ላይ ምንም ለውጥ አላመጣም። ህዝቡ ካረመኔው የህዋት ቡድን ንጹህ የመጠጥዋ የትምርትና ሌሎች መሰረተ ልማቶች እንዲሟሉለት ቢፈልግም ዘራፊው ቡድን ግን የራሱን ስልጣን ከማራዘምና ሀብት ከማጋበስ ውጪ ለትግራይ ህዝብ ጠብ ያረገው ነገር አለመኖሩን በርካቶች ያረጋግጣሉ። የጉድጓድ ውሃ ነው ሰዎች እዛ ይጠጣል። እዚህ ጋር ከብቶች የሚጸዳዱበት እንትን ነው እና አንድ ሲቲዩን ቪኦኤ ላይ ገላይን ከታጠቁ ሶስት ወር የማይታሰብ ነው። ያንን ህዝብ ነው እንግዲህ ለጦርነት ሊዳርጉት የሚፈልጉት። ገባ? የትግራይ እናቶች እኮ 10 ኪሎ ሜትር ነው ጀሪካን ተሸክሞ በየወንዙ የሚሮጡት። የትግራይ ወጣት እኮ ስራ አጥቶ 42000 የመንና ሳዑዲ አረቢያ ነው ታጉሮ ያለው። የታለ ለውጡ ታዲያ? የታለ 11% እድገቱ? አባቴ ሁሉም ህዝቡ አልተጠቀመም። ምን ተጠቀመ? ይኸው አባቴ በ40 ዓመቱ አህያ ይነዳ ነበር፣ አሁን አህያ ነው የሚነዳው። መብራት የለውም በፊት፣ አሁንም መብራት የለውም። የእነሱ ልጆች አሁን አውሮፓና አሜሪካ የ2019 የ2020 መኪና ነው የሚነዱት። ለምሳሌ የትግራይ ኢኮኖሚ ብናየው በኤፈርት ውስጥ ነው ቁጥጥር ነው ያለው። በስሚንቶም ብትገባ በወርቅ ደር የወርቅ ብታየው፣ ለምሳሌ ትግራይ ውስጥ ያለው ትልቁ የወርቅ መከማቻ ፋብሪካው በኢዛና የሚባል ፋብሪካ ነው፣ ሽሬ ላይ ያለው ለምሳሌ ብንጠቅስ ማለት ነው። ያንን ፋብሪካ በህወሓት አመራር ነው የሚተዳደረው። የሽሬ ወጣት ደግሞ ዛሬ የት ነው ያለው? ባህር ውስጥ እየገባ ነው ያለው። ታዲያ የትግራይ ህዝብ በቂ ንጹህ የመጠጥ ውሃ፣ መንገድና መብራት እንዲሁም ሌሎች የልማት ጥያቄዎች ሳይመለሱለት የጁንታ ቡድን ዛሬም ራሱን በሚያገለግለው የሀገር መከላከያ ሰራዊት ላይ በፈጸመው አሳፋሪ ጥቃት በተጀመረው ህግ የማስከበር ዘመቻ የትግራይ እናቶች በችግርና በሰቆቃ ያሳደጓቸውን ለጋ ህጻናት ለጦርነት እየማገደ ለህይወት መስዋዕትነትና ለአካል ጉዳት እየዳረጋቸው ይገኛል። ተንኳሹ ጁንታ ግን ራሱንና ቤተሰቡን በቅንጡ ህይወት እያኖረ መሆኑን በርካቶች ይመሰክራሉ። ከማንድን ዋጋ ሳላወቅ ነበር ማለት ነው። ዝም ብለን ነው የገባ። እኔ ከማን ጋር እንደሚተኩስ ከማን ጋር እንደሚ የምትኮስ አላየሁትም ነበር። ቤት ካምቢ አለ በዚህ ጋር የነበርናሉ እንቆፍ ትንስተን ቃድ ቦታ ይዘን ያደርና ቢያንስ ውጊያ ላይ ስንገባ የት ነው የሸሹት? ወጣቱ በዚሁም በዚህ ያዝ የሚለው ነው ያጣ። የት እንደሄዱ አይታወቅም፣ ወዴት እንደበረሩ አይታወቅም። ለልጆች ግን ምንም ለማያውቅ ወጣት ግን እሳት ላይ ለቀውት ነው የሄዱት። ታዲያ ለምን እነሱ ልክ ቢሆን ኑሮ ለምን አብሮ ከወጣቱ ጋር ያካሳመኑት ወጣት ጋር አይታገሉም? ለምን ከእሱ ጋር አይሞቱም? መሞት ካለባቸው ለምን ሸሹ? ሂድና ወደዚህ ወደ መገናኛ ጋር በህንፃ ባለቤት የሌላቸው ከሚባሉት ውስጥ ሁለቱ የጀነራል ተክለ ብርሃን ይህን አረጋግጫለሁ። እኔ እሱ ብቻ ነው አዲስ አበባ ዙሪያ ውስጥ ከብት ማደለቢያ ምናምን እያለ 20 ሚሊዮን የሰጣቸው ሰዎች በአካል ሂጅ አረጋግጫለሁ። እኔ እዚህ ከመጣው በኋላ ይህን ሲያደርግ የነበረ ሰውዬ 13ና የምናምን ዓመት ህፃን ልጅ ሊያስገድል ትግራይ ውስጥ ኮሎኔል አወል የሚባል እዚህ ከነ ልጁ ፋብሪካ አለው ሽሬ ውስጥ እነ ስዩም መስፍን የስዩም መስፍን ልጅ መብራቱ ስዩም ሜሪላንድ ውስጥ የተደራደረ ኑሮ ነው የሚኖር። እስከ 100 ሺህ መኪና ይነዳል። መዘክር የሚባል የአባዲ ዘሙ ልጅ የናጠጠ ሀብታም ነው። የስብሐት ነጋም ልጅ እንደዚሁ። የሁሉንም ልነግር ይችላሉ። ሌላው ቀርቶ የአዜብ ሄት ልጅ አራ የሚባል የ6 ሚሊዮን ብር እዚህ ቤት አለው። አሜሪካን ሀገር ውስጥ የናጠጠ ኑሮ ነው የሚኖሩት። አያቸዋለሁ። ከየት አምጥተው ነው እነዚህ ሰዎች? ይሄ ልዩ ኃይል የተባለው ሰራዊት ያለ ጦርነቱ የገባ ስለሆነ በከንቱ የሚሞትበት ምክንያት አይታየኝም። የእነሱ ልጆች፣ የእነሱ ቤተሰቦች፣ የእነሱ ሚስቶች ኦልሬዲ ወደ ውጭ ሀገር ተሻግረዋል። ይህ ከሃዲና አረመኔ ቡድን ቤተሰቡንና የዘር ሀረጉን ጨምሮ በውጭ ሀገራት ተደላድለው እንዲኖሩ ከማድረግ ውጭ እንኳንስ ለሌላው ህዝብ ለራሱ ክልል ህዝብ እንኳን የማይራራ ያጎረሱትን ነካሽና ሰብአዊነት የጎደለው አረመኔ መሆኑ የትናንትና የዛሬው ሀቅ አመላካች ነው። ደርግ በግፍ ከገደላቸው ተጋሩ በላይ ህወሓት ራሱ የገደላቸው ያጠፋቸው ተጋሩ ይበዛሉ። ለዚህ ከዛ ጀምሮ
አሁንም መረጃዎችም እየወጡ ነው። ብዙ ተጋሩ ደፍረው ወጥተው የተፈጸመው ግፍ ያጋለጡ ነው ያሉትና መንግስት ከሆነ በኋላ ህወሓትም ብዙ ያጠፋቸው የትግራይ ልጆች አሉ። ሰርቀዋል። ብዙ ሰው ገለዋል። ትግራይ ውስጥ 40,000 ሰው ተገለዋል። ከባ ብዙ ወንጀል የፈጸሙት በመጀመሪያ በትግራይ ህዝብ ላይ 36,000 ታጋዮች ደምረው 40,000 እንደገና 60,000 የሞቱ ናቸው። የሁሉ ነው ነፍስ ሲያጠፉ የኖሩት እነዚህ ሰዎች። ላለፉት 45 አመታት የኔ ብቻ የበላይነት ይረጋጋት የሌሎች ኢትዮጵያውያን ሰላምና መረጋጋት ገደል ይግባ ብሎ የተነሳው የትነግ ቡድን የትግራይን እናቶች እንባ አበዛው እንጂ ዛሬም እንደሚያወራው የበላይነትን አላመጣላቸውም። ልጆቻቸውን ከጦርነት ከመማገድም አልታደጋቸውም። ስለሆነም ሀገሪቱን ለመበታተን በጠነሰሰው ሲራ እዚህም እዛም እሳት እየለኮሰ የምኞት ፈረሱን ቢጋልብም ዛሬ ግን ተነግ ምኞት አልባ ሆኖ የመጨረሻ ሰዓቱ የደረሰ ይመስላል። ከተፈጠረበት የቀበሮ ጉድጓድ ፍጻሜውን ሊያድርክ የተቃረበው ነፍሰ በላው ተነግ ምናልባትም የርሱ ፍጻሜ ቀን መቃረብ ለትግራይ እናቶች ከግማሽ ክፍለ ዘመን በኋላ የሚያገኙት የተስፋ ብርሃን ሊሆን ይችላል። የቡድኑ መደምሰስና የትግራይ ምድር ነጻ መውጣት። በቤኒሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ የጸጥታ ችግር